ሰላም ጤና ይስጥልኝ አጎራ ቤተሰቦች። በዛሬ ቪዲዮ ደግሞ ማሳያችሁ ስለ ኮምፖዚሽን ነው። ስለዚህ ይሄ ቪዲዮ ሞር ፎከስ የሚያደርገው ኮምፖዚሽን ላይ ይሆናል ማለት ነው። 3 ፖይንቶችን በዚህ ቪዲዮ ላይ እናያለን። አንደኛው ምንድነው ኮምፖዚሽን ምንድነው የሚለውን ነው። ሁለተኛ ኮምፖዚሽን ታብ ምንላቸው ምንድናቸው፣ እንዲሁም ደግሞ እንዴት አድርገን ነው ኮምፖዚሽን ክሬት የምናደርገው የሚለውን የምናይ ይሆናል እዚህ ቪዲዮ ላይ። አብራችሁን ቆዩ። እሺ ጋይስ መልሰን ተገናኝተናል። እንግዲህ እንደምታዩት አሁን በምስሉ ላይ የሮያል ፎምን ሎጎ በራሴ ዌይ ሰርቻለሁ ማለት ነው። እሱን ነው በሚቀጥሉትም ቪዲዮዎች ላይ በየኤፒሶዱ የሚመለከተውን ወይም የምሰጠውን ታይትል ላይ ፎከስ በማድረግ ሰብረ ነው ኢች ባይ ኢች ኤፒሶድ ባይ ኤፒሶድ የተለያዩ ፖይንቶችን እያነሳን የምንሄድ ነው የሚሆነው ማለት ነው። ስለዚህ አሁን በዚህኛው ቪዲዮ ላይ እንዳልኳችሁ ወደ ኮምፖዚሽን ላይ ነው ፎከስ የምናደርገው ማለት ነው። ስለዚህ ኮምፖዚሽን ምንድነው የሚለውን እኔ ብዙ ጊዜ አፍተር ኢፌክትን በምትከፍቱበት ጊዜ እንደዚህ አይነት ነገሮች አይኖሩትም። የሚያሳያችሁ ነገር የሚኖረው ምንድነው ልክ አሁን እዚህ ጋር እንደምታዩት ኒው ብዬ ስገባ ፕሮጀክት ብለው እና ባሳያችሁ የሚመጣው ልክ አሁን እዚህ ጋር በምስሉ ላይ እንደምታዩት ነው የሚሆነው ማለት ነው። እንደምታዩት ልክ ኢንተርፌስ ኢንትሮዳክሽኑ ላይ እንዳያችሁት ልክ እንደዚህ ከፍታል ማለት ነው። ይሄን በሚከፍትበት ጊዜ ያው እናንተ ኒው ኮምፖዚሽን ብላችሁ በዚህ መግባት ትችላላችሁ ማለት ነው። እዚህ ጋር ይሄንን ብነካው እንደምታዩት ልክ እንደዚህ አመት ያሳየኛል ማለት ነው። ኦኬ ብሎ ማለት ነው። በዚህ ጊዜ እንደምታዩት እዚህ ጋር ኮምፕ 1 ብሎ እዚህ ጋር ያስገባል ማለት ነው። እዚህ ጋር ኮምፕ 1 ያለው ያው ስም ስላልሰጠነው ነው። ሪኔም ማድረግ እንችላለን፣ በኋላ ላይ እንጣበታለን፣ አሳያችኋለሁ ማለት ነው። ስለዚህ ልክ እንደዚህ አድርጎ ያመጣል። ልክ ክሬት በምታደርጉበት ጊዜ አንዱን እዚህ ጋር ይከታል፣ ታይም ላይናችሁን እንደዚህ ከፍታል፣ እንዲያርጎ ያዘጋጅላችኋል። አዲስ ልክ ቪዲዮዎችን፣ ምስሎችን ወይም ጽሁፎችን፣ ቴክስቶችን ለመቀበል ዝግጁ አድርጋችሁት ልክ እንደ አንድ ቬስል አስቀምጣችሁት ማለት ነው። ልክ እንዲህ በማድረግ መግባት ትችላላችሁ። ስለዚህ ወደ ፕሮጀክቱ እንቀጥልና በደንብ ኮምፖዚሽን እንደሚመስል እኔ ኮምፖዚሽንን ክሬት በምታደርጉበት ጊዜ ላይ ቅድም ላይ እናያችሁት እዚህ ጋር ባዶ ነበረ፣ እዚህ ጋር ባዶ ነበረ፣ ይሄም ደግሞ ነጭ ነበር የነበረው። ስለዚህ ኮምፖዚሽንን በምትሰሩበት ጊዜ የተለያዩ ሌየሮችን ከዚህ በፊት የነበረው ኤፒሶድ ላይ ማየት ትችላላችሁ። ሌየር ከአዲስ እዚህ ጋር ይሄን ቪዲዮ ከሆነ ከፈታችሁት ማለት ነው። ከዛ ቀጥላችሁ ከሆነ ደግሞ ትረዱኛላችሁ። የተለያዩ ሌየሮችን ቢልድ በማድረግ ነው አንድን ኮምፖዚሽን ክሬት የምታደርጉት። ስለዚህ እነዛን ሌየሮች ሰብስቦ ነው ማለት ነው አንድ ኮምፖዚሽን የሚይዝላችሁ። ስለዚህ እነዛን ኮምፖዚሽኖች ደግሞ ብዙ በሆነ ቁጥር አንድ ሙሉ የሆነ ቪዲዮ ሜክ ያደርጋል ማለት ነው። ገባችሁ? እስኪ እዚህ ጋር ለምሳሌ አንዱን ኮምፖዚሽን እንክፈትና ላሳያችሁ። በባህሪው አንድ ሜን የሆነ ኮምፖዚሽን ይኖራቸዋል። ከዚህ ኮምፖዚሽኑ ሜን ላይ ደግሞ የተለያዩ ኮምፖዚሽኖች በውስጦቹ ሊኖሩ ይችላሉ። ለምሳሌ አሁን ይህንን ፕሮጀክት ኮንስትራክት ካደረጉት ኮምፖዚሽኖች ውስጥ ማየት ስንችል እነዚህ ናቸው። እንደምታዩት ይሄ ሁላ ኮምፖዚሽን ይገኛል ማለት ነው። በየትኛው ውስጥ? በዚህ አንድ ፕሮጀክት ውስጥ ማለት ነው። ፕሮጀክቱን በምታዩበት ጊዜ ፕሌስ ያደርግ እዚህ ጋር የተለያዩ ነገሮች እዚህ ጋር ይንቀሳቀሳሉ። ይሄ ወደዚህ ሙቭ ያደርጋል። እዚህ ጋር ቴክስት አለ፣ ኦብጀክት አለ፣ ብዙ ነገሮች አሉ እዚህ ጋር እየተደረጉ ያሉ። እነዚህ ነገሮች ለምሳሌ አሁን እዚህ ጋር ሜን የምንለው ኮምፖዚሽን አለ። ይሄ ኮምፖዚሽን እንደምታዩት እዚህ ጋር ወደ ታች አሁን ይሄንን ስክሪኑን ኮንሲደር አድርጉትና ወደ ታች ሁሉንም እዚህ አንድ ኮምፖዚሽን ላይ ሁሉንም ሌየሮች ወደ ታች ብናወርድና ብንሰራ ብላችሁ ብታስቡ ይሄን ያክል ስክሪን ወደ ላይ አድርጌ ራሱ ስቲል ሊሚትድ ነው፣ ማየት መስራት አልችልም። በጣም ያስጨንቃችኋል፣ በልኪ ሆነ። ያንን ነገር ምን ያደርግላችኋል? ኮምፖዚሽን ሚኒማይዝ ያደርግላችኋል ማለት ነው። ግልጽ ነው። ስለዚህ በውስጡ ሌላም ኮምፖዚሽኖችንም የሚይዝ ሌየሮችን የሚይዝ ቪዲዮዎችን የሚይዝ እንዲሁም ደግሞ ቴክስቶችንና ኢፌክቶችን የሚይዝ ነገር ነው ማለት ነው። ምን ማለት ኮምፖዚሽን ማለት? አሁን ለምሳሌ ሜኑ አንድ ዋናው ኮምፖዚሽን ውስጥ ስር የሚገኝ አንድ እዚህ ጋር ፕሪ ኮምፕ 1 ብዬ ኔም ያደረኩት አለ፣ ቴክስት አኒሜሽን ብዬ ያስኩት አለ። እነዚህ እንደምታዩቸው ከኔሚንጋቸው ጀምሮ በጥንቃቄ የተጻፉት ፕሪ ኮምፕ 1 ይላል፣
እዚህ ጋር ፓርቲክልስ ይላል። ፓርቲክልስ ሪፕሬዘንት የሚያደርጉት እነዚህ ነው። እዚህ ላይ የምታዩቸው ፓርቲክሎች። ቴክስት አኒሜሽን ደግሞ ቴክስቱ የሚንቀሳቀሰውን ነው የሚይዘው ማለት ነው፣ ኮምፖቹ ወይም ኮምፖዚሽኖቹ ማለት ነው። ስለዚህ በየውስጡ ደግሞ የተለያየ ሌየሮች ይኖራሉ በእነዚህ ውስጥ። አሁን እንደምሳሌ የቴክስትን አኒሜሽኖቹን ላሳያችሁ። ይህን ቴክስት አኒሜሽን ያለበትን ኮምፖዚሽን ውስጡን ስትከፍቱት እዚህ ጋር እንደምታዩት እንደዚህ አድርጎ ያሳያችኋል ማለት ነው። በውስጡ ይህንን ኮምፖዚሽን ፕሌይ እንዲያደርግ አሁን እዚህ ጋር ይህንን ብታዩት ፕሌስ አደርገው እዚህ ጋር ይሄ ለብቻው ተገንጥሎ ወጥቷል እዚህ ጋር ለብቻው ማለት ነው። ስለዚህ እቺ የብቻ ሰፓሬት የሆነች ኮምፖዚሽን ነች ማለት ነው። የተለያየ ሌየሮች ውስጥ ኮንስትራክትድ የሆነ ማለት ነው። ግልጽ ነው። ስለዚህ ኮምፖዚሽን የምንለው እንደዚህ አይነት ነገሮችን አቅፎ የሚይዝልን ነገር ነው ማለት ነው። እዚህ ጋር እንደገና ተመልሰን ብናይ ሌላ ደግሞ እዚህ ጋር ስለ ሌሎቹ ልክ ኮምፖዚሽኑ ላይ ስላያችሁት ለምሳሌ የሎጎ እንቅስቃሴ የሚመጣው ሎጎ ላይ ያሉ ዲቴሎችን እዚህ ጋር እንደዚህ ነው የምታዩት ማለት ነው። ሞሽን ሳይኖረው ይሄኛው ውስጡ ምን አለ የሚለው እንዳለ እዚህ ጋር ያሳያችኋል። ለምሳሌ ይሄን ክሊክ ሳደርግ እንደምታዩት እዚህ ጋር ይሄን ያሳየናል። የት ጋር ያለችዋን አይከን እንደሆነች ሪፕሬዘንት የምታደርገው ይሄን ክሊክ ሳደርግ እንደዚህ። ስለዚህ ኮምፖዚሽኖቹ እያንዳንዱ ለዚህ ለተለያየ ነገሮች ያለውን ነገር ሪፕሬዘንት ነው የሚያደርግላችሁ ማለት ነው። እንዲሁም ደግሞ ኮምፖዚሽን የምንለው ምንድነው የሚለው ደግሞ ሌላኛው ሀሳብ ምንድነው? እዚህ ጋር ታይም ላይናችሁ ላይ ያለን አንድን ሌየር ቪዲዮ ወይም ተለያዩ እዚህ ጋር በታይም ሪፕሬዘንት የምታደርጓቸው የሌየሩን ሚኒንጎች እዚህ ጋር በሌየርና እዚህ ጋር ደግሞ በምስል አድርጎ ምን የሚያደርጋችሁ ነው ማለት ነው፣ የሚያሳያችሁ ወይም ሪፕሬዘንት የሚያደርግላችሁ ነገር ነው ማለት ነው ኮምፖዚሽን። ግልጽ ነው። ልክ እዚህ ጋር ይሁን ቀደም ክሬት ስታደርጉ አይታችኋል። ኮምፖዚሽን እዚህ ጋር ነበር አይደለ የነበረው። ይሄ ቪዥዋል የምታዩት እዚህ ጋር ኮምፖዚሽን ፓናል የምንለው ይሄኛው ሪፕሬዘንት የሚያደርግላችሁ ነገር እዚህ ጋር ያስቀመጣችሁት ሌየር ያለው ነገር ምን ይመስላል፣ ሌየሩ አካሉ ምንድነው የሚመስለው የሚለውን እዚህ ጋር ያሳያችኋል። እንደገና ደግሞ ታይም ላይን ላይ ደግሞ ምን ያሳያችኋል፣ የት ጋር ይሄ እንቅስቃሴ የት ጋር እንደሚከናወን የቱ ጋር ብቅ እንደሚል እንደሚጠፋ ሪፕሬዘንት ያደርግላችኋል። ስለዚህ የዚህ የሁለቱ አንድ ላይ መስራት ምንን ክሬት ያደርግላችኋል ወይም ምንን ያስረዳችኋል፣ ኮምፖዚሽን ምን እንደሆነ ይነግራችኋል ማለት ነው። ወደ ሌላኛው ቀጣዩ ፖይንት ደግሞ ስንቀጥል ሁለተኛው ቀጣይ ፖይንት ደግሞ ኮምፖዚሽን ታብ የምንለው ነው ማለት ነው። ኮምፖዚሽን ታብ የምንለው ደግሞ ቀደም ላይ እንደገለጽኩላችሁ ያወራን እንደሄድ ነው። ሜን የምንለው ኮምፖዚሽን ይኖራል፣ በውስጡ ደግሞ ሌላ ኮምፖዚሽኖች ይኖራሉ። እነዚህ ኮምፖዚሽኖች እዚህ ጋር እንደዚህ አድርጎ የሚያስቀምጥልን ነገር ኮምፖዚሽን ታብስ እንላቸዋለን ማለት ነው። አሁን ለምሳሌ እነዚህ እዚህ ጋር ያሉትን ልዝጋቸውና እነዚህ ኮምፖዚሽን ታብ እንዴት እንደሚመጡ እንያቸው ማለት ነው። አሁን ኮምፖዚሽኑ ሜን ኮምፖዚሽኑ ይሄ ነው። በቃ ይሄ እዚህ ጋር ፕሌይ ስለው አሁን እንደምታዩት ይሄ አንድ ክሬት ያደረኩትኝ ሞሽን ወይም ቪዲዮ ክሬትድ የሆነበት አንድ ሜን የምንለው ኮምፖዚሽን አለ። ይሄ ኮምፖዚሽን ውስጥ ክሬት ያደረጉት ነገሮች አሉ፣ የተለያዩ ኮምፖዚሽኖች አሉ በውስጡ ደግሞ ብያቸዋለሁ። ስለዚህ አሁን ሜኑ ላይ ለምሳሌ ጽሁፉን ስፔሲፊካሊ ለብቻው ለይቼ መስራት ብፈልግ ይህንን ደብል ክሊክ አድርጌ ስከፍተው እንደምታዩት እዚህ ጋር ለብቻው ቴክስት አኒሜሽን የሚለውን ታብ አድርጎ ከፍቶልኛል። ወይም ልክ ጉግል ክሮም ላይ የሆነ ነገር ላይ ሰርች ስታደርጉ ከላይ ኔክስት እያደረጋችሁ ታብ እየከፈታችሁ ፕላስ ሳይኑ እየነካችሁ ለብቻው ሌላ ነገር ሰርች ማድረግ ስትፈልጉ እዚህ ጋር ደግሞ ሌላ ነገር ለምሳሌ ዩቲዩብ ይጠቀማችሁ ፌስቡክ መጠቀም ስትፈልጉ ዩቲዩብን ከምትዘጉት እዚህ ጋር ፌስቡክ ከፍታችሁ የምትጠቀሙበትን አዲስ ታብ ክሬት እንደምታደርጉት ማለት ነው። ይሄ በቀላሉ ማለት እዚህ ጋር ሜን አለ። ሜን ላይ ለምሳሌ ቴክስትን እዚህ ጋር ለብቻ ኤዲት ማድረግ ፈልጌ ከፈትኩት። እንደገና ሜን ላይ መለስና ደግሞ ፕሪኮምፑን ከፍቼ እንዳለ ቬክተሮቹ ምንድነው የሚመስሉት ሚሉትን ለመስራት ኤዲት ለማድረግ ይሄን ለምሳሌ እዚህ ጋር ሙቭ ለማድረግ ወደዛ ለማድረግ ምን ለማድረግ ብፈልግ እነዚህ ነገሮች የማደርግበት ነገር ነው ማለት ነው ይሄኛው ደግሞ። ስለዚህ የተለያየ ነገሮችን ነው የምሰራው ማለት ነው አት ዘ ሴም ታይም። ስለዚህ አይጨናነቅብኝም። ልክ ይሄንን ለብቻ እዚህ ጋር ስፔሲፊካሊ ፈልጌ ከፍቼ ልክ እንደዚህ የዚህ ሌየር እያንዳንዱ እነዚህ አሁን የምታያቸው ሪፕሬዘንት ያደርጋሉ። እያንዳንዱ እንደዚህ ጋር ሳጠፋው እንደምታዩት ማለት እነዚህ ነገሮች ለየብቻ ፎከስ አድርጌ መስራት ስፈልግ ገባችሁ አንድ ኮምፖዚሽን ውስጥ ጠቅላላ አድርጌ ይዘውና እቺ ለብቻ እዚህ ጋር ሰርቼ መውጣት እችላለሁ ማለት ነው። ግልጽ ነው። እቺ ለብቻ ጂቱን ሰርቼ ወጥቼ እዚህ ጋር ደግሞ ሌላ እዚህ ጋር አንድ ሌላ አይከን ወይም ሌላ ሪፕሬዘንት የሚያደርገን አካል ደግሞ መስራት ስፈልግ ኮምፖዚሽን ውስጥ ለብቻው ይዘውና ለብቻው ደግሞ ታርጌት አድርጌ ያን ነገር መስራት እንድችል ያግዘኛል ማለት ነው። ስለዚህ ኮምፖዚሽን ታብ ላይ ደግሞ ያቀልላችኋል ማለት ነው። እዚህ ጋር
ቴክስት አኒሜሽን፣ እዚህ ጋር ፕሪኮም፣ እዚህ ጋር እንደምታዩት ሌላ አካልን መስራት እንድችልና ለብቻው ስፔሲፊካሊ ታርጌት አድርጌ መስራት እንድችል የሚያቀልላችሁ ነገር ኮምፖዚሽን ታብ እንለዋለን ማለት ነው። ግልጽ ነው። ስለዚህ ኮምፖዚሽን ታብ የምንለው ደግሞ ይሄን ይመስላል ማለት ነው። ሶስተኛው ፖይንት ሌላ ደግሞ የምናየው እንዴት ነው እሺ ኮምፖዚሽን ክሬት የምናደርገው፣ እንዴት ነው የምንከፍተው፣ እንዴት ነው አክሰስ የምናገኘው ወደ ኮምፖዚሽን እንዴት ነው ሚኖረን የሚለውን ነገር ደግሞ ማየት ስትፈልጉ የተለያዩ አይነት ኦፕሽኖች አሉ። ወደ 3 አይነት ኮምፖዚሽንን መክፈት የምትችሉበት መንገድ አለ። አዲስ አፍተር ኢፌክት ለከፈታችሁ ሰዎች ልክ ወዲያውኑ ስትከፍቱት ቀደም ያያችሁትን ያሳያችኋል። ኮምፖዚሽን መጀመሪያ ላይ ያለችውን ነክታችሁ መግባት ትችላላችሁ። ግን ኢንኬዝ ደግሞ እየሰራችሁ ወይም ደግሞ እዚህ ፔጅ ላይ ሆናችሁ ቢሆን ለምሳሌ ያክል እኔ ይህንን ፋይል ቢሰጣችሁና ይህን ፋይል ብትከፍቱት ልክ እንደዚህ ስለሆነ ቀጥታ የሚከፍተው አዲስ ኮምፖዚሽን መጨመር ብትፈልጉ እኔ ስራ ላይ የሆነ ነገር መጨመር ብትፈልጉ ለምሳሌ ኮምፖዚሽን እንዴት መክፈት እንዳለባችሁ ከዚህ ጋር ማወቅ ይኖርባችኋል ማለት ነው። አንደኛው እዚሽ ጋር የምታያት እቺ የኮምፖዚሽን አይከን ብዬ ያሳየዋችሁ ሪፕሬዘንት የምታደርገዋል እቺኛን ክሊክ ማድረግ ነው። ልክ ይህን ክሊክ በምታደርጉበት ጊዜ እንደምታዩት እዚህ ጋር ኮምፖዚሽን ኔሙን መጻፍ ትችላላችሁ። አውቶማቲካሊ ኮምፖዚሽን 1 ምናምን ብሎ እንዳይጽፍባችሁ ለራሳችሁ ለይታችሁ ይሄ ኮምፖዚሽን ለብቻው ምንድነው ሪፕሬዘንት የሚያደርገው ቴክስትን የሆነ ቴክስት ሞሽንን ነው ሪፕሬዘንት እንዲያደርግ የፈለኩትኝ ወይስ አንድን ቬክተር ነገሮችን ነው ቬክተር ምናምን ምን እንደሆነ ወደው የሚቀጥለው ሌቭሎች ለሚቀጥሉት ኤፒሶዶች ላይ ስንደርስ እንመጣበታለን። ግን እንዲገባችሁ ያክል ኮምፖዚሽን ውስጥ ሪፕሬዘንት ልታደርጉ የምትፈልጉትን ነገር ኔሚንግ መስጠት በጣም አሪፍ ነው፣ ያቀልላችኋል። በኋላ ስፔሲፊካሊ ያንን ፈልጋችሁ መክፈት እንድትችሉ ያደርጋችኋል። ኮምፖዚሽን የምንለው እዚህ ጋር መጻፍ ትችላላችሁ። እናንተ አሁን ገና ቢጊነር ሌቨል ላይ ስለሆነ እነዚህ አድቫንስ እና 3D ሬንደር የሚለው ተታውትና ሲምፕሊ ቤዚክ የሚለው ላይ ፕሪሴት HDTV 108025 የሚል አለ። እሱን መርጣችሁ መክፈት ትችላላችሁ። እሱን አድርጉ። ይሄ ምን ማለት ነው? HD ኳሊቲ ያለው ቪዲዮ ነው የምትሰሩት ማለት ነው። ስለዚህ ይሄንን ስትመርጡ ይሄን ራሱ ይመርጥላችኋል። እነዚህ ነገሮች እንደዚህ አድርጋችሁ ታልፋላችሁ ማለት ነው። ፒክሰል አስፔክት ሬሽዮ እንደዚህ ስኩዌር ፒክሰል ታደርጋላችሁ። ስፔሲፊካሊ እንደዚህ ነው ብሎ የምትቀይሩት ነገር የለም። ራሱ እንደዚህ ፕሪሴቱን በመጠቀም እንደዚህ ስለሚያደርግላችሁ እናንተ የተለየ የምታደርጉት ነገር የለም። ግን ፍሬም ሬቱን እነዚህ አሁን የቪዲዮ ላይ በምታዩት በዚህ አድርጉት እኛ ሀገር ላይ እስከሆናችሁ ድረስ ማለት ነው። ሌላ ሀገር ላይ ከሆናችሁ ግን ፍሬም ሬት በሀገራችሁ ባላችሁበት ሀገር ምረጡለት ማለት ነው። ሪዞሉሽንን ፉል ታደርጋላችሁ። እዚህ ጋር ሴት ታይም ኮድ የምትላለች አይደለ? ሴም ታይም ኮድ እና ዱሬሽኗን ግን ምን ማድረግ አለባችሁ? መምረጥ መቻል አለባችሁ። እንደምትሰሩት ፕሮጀክት ግን ዲተርማይን ይሆናል። ለምሳሌ ያንን ሞሽን የምፈልገው ለ10 ሰከንድ ከሆነ ዱሬሽኑን እዚህ ጋር 10 ሰከንድ ለዋለኝ ማለት ነው። ግልጽ ነው። እዚች እንዲህ ታደርጋላችሁ። ባክግራውንድ ደግሞ ዋይት ነው የኔ። ጥቁርን ማድረግ ሳይ ፈለጋችሁ ማድረግ ትችላላችሁ። ከዛ ኦኬ ትላላችሁ። ልክ ኦኬ በምትሉበት ሰዓት ቅድም መጀመሪያ ስንከፍት እንደነበረው እዚህ ጋር ኮምፖዚሽን 1 ብሎ እዚህ ሴክተር ላይ ይገባል። እንደ አዲስ አሁን እናንተ እዚህ ጋር የምትፈልጉትን ነገሮች መጨመር ትችላላችሁ ማለት ነው። ስለዚህ ለአሁን ይሄንን እንዝጋውና እንመለስ ወደዚህ። ስለዚህ ጋይስ ክሬት የምታደርጉበት አንዱ ኦፕሽን ይሄ ነው ማለት ነው። ሌላኛው ደግሞ ይሄን ክሬት የምታደርጉበት ሾርት ከት አለ ኪቦርዳችሁ ላይ በመጠቀም። ይሄንን የምታዩት ልጆች በዊንዶ ላይ ከሆነ እያያችሁ ያላችሁት ኮንትሮል ፕላስ ኤን ማድረግ ትችላላችሁ። ኮንትሮል ማለት የኪቦርዳችሁ በግራችሁ በኩል ከታች ያለችው መጨረሻ ላይ ማለት ነው። CTRL ለምትለው ኮንትሮል ትባላለች። እሷን ይዛችሁ ኤንን ስትነኩ ይከፍትላችኋል። ወይም ደግሞ በማክ ላይ ያላችሁ ልጆች ከሆናችሁ ደግሞ ኮማንድ የሚል አለ። ኮማንድ ነክታችሁ ኤንን ስትነኩ ይከፍትላችኋል ማለት ነው። ኮንትሮል ፕላስ ኤን ስነካ እንደምታዩት እንደዚህ ይከፍታል ማለት ነው። ግልጽ ነው። ሌላኛው ደግሞ እዚህ ጋር ትመጡና ከላይ ቶፕ ላይ ማለት ነው እዚህ ጋር ኮምፖዚሽን የምትታያችሁ አለች። ኮምፖዚሽን ትሉና እዚህ ጋር ኒው ኮምፖዚሽን ማለት ትችላላችሁ ማለት ነው። እንዲሁም ደግሞ ለምሳሌ እንደ ቀደም መጀመሪያ ላይ እንደነገርኳችሁ ኔሙን ሪኔም ማድረግ ብትፈልጉ ወይም ደግሞ የተለያየ ሴቲንግ እዚህ ላይ መቀየር ብትፈልጉ ማለት ነው አንድ ምን ታደርጋላችሁ? ከፕሮጀክት ፓናል ወይም ይሄ ፕሮጀክት ፓናል ምንለው ይሄ ነው። እዚህ ፕሮጀክት ፓናል ላይ ትመጡና እዚህ ጋር ይሄ ለምሳሌ አንዱ ክሬት ያደረኩት ኮምፖዚሽን ይሄ ነው እንበል። እዚህ ጋር መጥቼ ይሄን ሌፍት ክሊክ ሳደርግ ኮምፖዚሽን ሴቲንግ የሚል አለ። እሱን ነካለሁ። ስለዚህ እዚህ ጋር መጥቼ ይሄን አሁን አጎራ ብለው ይሄን እንደዚህ ኦኬ ካልኩት ይቀይረዋል ማለት ነው እንደምታዩት ሲጋ። ስለዚህ በዚህ መልኩ ይሄን መቀየር ይችላል። እንዲሁም ደግሞ እዚህ ጋር መቀየራችሁ ሴቲንጎች ቢኖር ለምሳሌ የዚህ ኮምፖዚሽን ዱሬሽን 45 የሚለውን እኔ የምፈልገው በቃ 15 ሰከንድ ነው ብል 15 አድርጌ ኦኬ እለዋለሁ። ስለዚህ የዚህ ኮምፖዚሽን ሌንግዝ 15 ይሆናል። አሁን ለምሳሌ ከፍቼ ባሳያችሁ እዚህ ጋር ታይም ላይን ፓናሉ ላይ 15 ሰከንድ ነው የሚለው ማለት ነው ቀነሰ። ስለዚህ በዚህ 15 ሰከንድ ውስጥ
ነው አንድን የሆነ ቴክስት አኒሜሽን የምሰራው ማለት ነው። ስለዚህ 15 ሰከንድ ፕሌይ አድርጎ ያልቃል ማለት ነው። ስለዚህ ጋይስ ለምሳሌ አንድ 20 ደቂቃ ቪዲዮ በምታዩበት ጊዜ ላይ የተለያዩ ምስሎች የተለያየ ቦታ ላይ ተቀረጹ ወይም የተለያየ ኢፌክቶች የተለያየ ምስሎች የተቀያየሩ የሚመጡበት ነገሮች እያንዳንዱን እንደ አንድ ኮምፖዚሽን ማሰብ ትችላላችሁ ማለት ነው ረጅም በሚሆንበት ጊዜ። ይሄ ግን ለምሳሌ እኔ በዚህ ኤግዛምፕል እያሳያችሁ ያለሁት አንድ ሲምፕል የሆነች ሎጎ ስለሆነች ብዙም ጊዜ ወይም ብዙ ደቂቃዎችን አይፈልግም 15 ሰከንድ ብቻ ነው ማለት። ግን በዚህ 15 ሰከንድ ውስጥ ግን የሚሰሩት የምታዩቸው ቪዥዋል እይታዎች ብዙ ስራዎች አሉት። እነሱን እየመጣንባቸው እንሄዳለን ማለት ነው። እንዲሁም ደግሞ ሌላኛው መክፈት የምንችልበት መንገድ ምንድነው? አዲስ ኮምፖዚሽን እዚሁ ጋር ዝም ብላችሁ መታችሁ ይሄን ራሱ ሌፍት ክሊክ ብትሉ እንደምታዩት ኒው ኮምፖዚሽን ብላችሁ መክፈት ትችላላችሁ ፕሮጀክት ፓናላችሁ ላይ ማለት ነው። ሶ ጋይስ ይሄ ነው የሚመስለው እንግዲህ ኮምፖዚሽን ክሬት የምናደርግበት መንገድ ደግሞ አንደኛው ማለት ነው። እንደምታዩት ግን አንድ ነገር ካስተዋላችሁ ኮምፖዚሽን ክሬት በማድረግበት ሰዓት ወይም ደግሞ ኮምፖዚሽኖች እዚህ ጋር ያሉ እያልኩ እንዲየነካው በማሳያችሁበት ሰዓት ላይ እዚህ ፕሮጀክት ፓናል ላይ ነው የምመጣው። ፕሮጀክት ፓናል ደግሞ ለብቻው በውስጡ ብዙ የሚይዛቸው ዲቴይሎች ይኖራሉ። ወደዛ ደግሞ በሚቀጥለው ኤፒሶድ ላይ የምንመጣና የምናያቸው ይሆናሉ ማለት ነው ጋይስ። ሰው ጠቅለል ለማድረግ ያክል እነዚህን የኮምፖዚሽን ፖይንቶች ሰመራይዝ እናድርጋቸው። አንደኛ ኮምፖዚሽን የተለያዩ ኢንዲቪዥዋል የሆኑ የቪዲዮ ሲኩዌንስ መሆናቸው አይተናል። ሁለተኛ አንድ የአፍተር ኢፌክት ፕሮጀክት የተለያዩ ኮምፖዚሽኖችን አንድ ላይ እንደሚይዝ አይተናል። ሶስተኛ ደግሞ ኮምፖዚሽን ውስብስብ የሆነ ፕሮጀክትን በምንሰራበት ጊዜ አሁን እዚህ ላይ የምታዩት ፕሮጀክትን ምሳሌ መውሰድ ትችላላችሁ። እንደዚህ አይነት ፕሮጀክቶችን በምንሰራበት ጊዜ ቀለል እንዲለን ያደርግልናል ማለት ነው። አራተኛ ደግሞ ኮምፖዚሽን ምስልንና ጊዜን ሪፕሬዘንት ያደርግልናል ማለት ነው። አንድ ላይ ሁለቱን ፓናሎች በመጠቀም ማለት ነው ጋይስ። ስለዚህ ይህን ይመስላል በዚህ ቪዲዮ ይዤላችሁ የመጣሁት። በሚቀጥለው ደግሞ ፕሮሚስ እንዳደረግኩት ምን አሳያችኋለሁ። ፕሮጀክት ፓናል ደግሞ ለብቻው ኢንዴፕዝ ገብተን የምናየው ይሆናል ማለት ነው። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። እንደተለመደው ላይክ፣ ኮመንት፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ቻው።